到这种这个也是不也是说你说好OK 얘는 바람도 맨 날 좌석 다 쓰면 좀 미안해 좀 힘들게 되는 나가 근데 에코 새끼는 좌석 좌석이라면 돼 좌석 좌석 이깝다 좌석 근데 블라 아이 이마따라 아우 이마따라 만나 못 가르고 내 틀안 되니 근데 블라 좀 되잖아 아이 이마따라 이마따라 슬램 이마따라የአንተ እስኪ መጣት እንችላ ናን እናሳሰረም አይ ችግር የለም ይመጣል ይመጣል ለው በረም ባርጋችሁ ነው መስሩልኛ እንደ ትላንት ነው ሞቅ ይበል አረ ንብላ ግድ የለም እስከዛ አይ ይመጣል አልኩ እኮ እኮ ያንተ ቢመጣም ንብላ ምን አለ ብላ እሺ በቃ ሞቅ እንደ ትላንት ነው ሞቅ ይበል ንብላ እሺ አይ ያንተ እስኪ መጣም በላሻል ሱሳ ይመጣል አንተ ታይካ ብላ እያኛ እያኛ ከ ያንተና ዘገኝ ይምጣ ነው ሞክ በልና የኔ በቃ አምጣው በቃ አሁን ይምጣ ግን ለማ ብረን ይምጣ አይ ያንተ ማኪያቶ ነው እንዴ አዎ ይመጣል ያልከው መጥ ስፈልገ አትፈልገኝ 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 ጓደኛ ለመቼ ነው ወንድም ለመቼ ነው ቀበረኝ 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 አልቀበል አዳምጠኝ አንድ ወድኛችን የሆነ ስለ ስለሰራ ነገር ፍርድ ቤት ሶስት ሰዓት ላይ ልትመሰክር ማ አንተ እኔ ደፋር ነው በጣም ደፋር ነው በማላውቀው ነገር ዝም ብዬ ገብቼ ለመመስከር ሁለት እኮ ምስክር አዘጋጅቻለሁ አንድ ሶስተኛ ሰው ስለጎደለኝ ልትመሰክር ነው ታሪኩን እኮ እነግርሃለሁ በጣም ቀላል እኮ ነው ውይ ቀላል ነው ምስክርነት ቀላል ነው ደግሞ ዝም ብሎ አይደለም አችን ዝም ብለን መነሻት ይዘታል ያዘለ አላ ቀደደ ነው በቃ ስትወጣ ደግሞ የዚህ ለጥፍ ይጨመራል መስከረስ ወጣ መስከረስ ወጣ የዚህ ለጥፍ ጥፍ ይጨመራል በቃ እሺ ምንድነው እንትኑ ማለት ነው ገደለ ሰው ገደለ ገደለው ጓደኛችን ሰው ገደለ ግድያ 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 ከሆነ ያስጨምራል እኮ ይጨመራል አዳምጠኝ ዝም ብለህ መንገድ ላይ ይጨመራል የዚህ ለጥፍ ጥፍ ግድያ ያስጨምራል እኮ ታሪክ እነግርሃለሁ እኔ በቃ ምንም ችግር የለውም ያዘው ያዘውና እሺ ልክ መስከረስ ስትወጣ የዚህ ለጥፍ ጥፍ ነው የሚጨመረው በቃ ገደለው እኔ ከጥግ ላይ ቆምና ዳኛው በሚጠይቁ ሰዓት ሲከብድ እኔን ታኛለህ ምልክ ተሰጣለሁ ምን እንደምታደርግ ገደለው አዎ ጓደኛችን ሰው ገሎ ነው እኮ ገደለው ነው ከጥፊ ገደለው አዎ አጭሩ ገደለው በቃ በቃ ገደለው ነው ታስ ወስታት በቃ ቻው አስተማራ ይጨመራ እሺ አደራ እሺ ቻው እሺ ሶስተኛው ምስክር አቀረበ ስም የማን ይመስላል? የኔ? እና ታዲያ የኔ ነው? ማን ነው? እንትና አበበ አበበማ? አበበ ወንድ አፍራሽ ተረጋጋና መልስ እድሜ የማ? ያንተ ስንት ነው? ስንት 30 40 40 30 80 ትክክለኛው መልስ 30 ስራ ግን ናታ ላይ ደግሞ
እንትን የሆነ መስሪያ ቤት ውስጥ እየሰራው አሉባልታና ሰራተኞች እየሰበስ በሚያርጉት ተንኮልና ደባ በተፈጸመብኝ ሸፍጥ በአጠቃላይ ለመናገር ሰማኛል። አሁን አለህ ወይ የለህም ነው ጥያቄ? የለኝ አድራሻ የኔ እንትን መርካቶ ነበር ግን ፈረሰ ወዲያው ሰንተራ ገባ ሰንተራን ፈረሰው እና ጋጭና አቃቂ መፍረሱ አይቀርም ተብሎ በቃ ወንጀሉ ሲፈጸም በስፍራው ነበርክ? አዎ ነበርኩ። በእለቱ ምን እየተደረገ ነበር? ክብር ፍርድ ቤት ምን አለበት ወደ ገደለው ቡንጋ ወደ ገደለው አማኛ በተጠየቀው ብቻ ነው። እሺ ቡና እየተፈላ ነው። ቡና እየተፈላ ነው። ቡና ቁርስ ቀርቦ ነበር? ክብር ፍርድ ቤት ወደ ገደለው እንትን አው ቀብት ቡና ቁርስ ቀርቧል። እንትን ፈንዲሻ ዋች ከፈንዲሻው ቀምሶ ነበር? እንትን ዛሬ አይቀመስና ቀምሷል። ስማ ሰማኛል የተጠየቀውን ብቻ መልስ። ቀምሷል ወይስ አልቀመሰም? ቀምሷል አልኩኮ። አንተ ከቡናው ጠጥተሃል? ማ አንተ? አው ቡናው በጫው ነበር በስኳር? ክብር ፍርድ ቤት ምን አለበት ቡና ወደ ገደለው ምንገፋ ገደለው ላይ አይደለም ግን በስኳር በጫው በሁለቱም ማለት በስኳር ነው በስኳር። ሰማኛል ዋች ሲያማስል ወደ ግራ ነው ወደ ቀኝ ነበር? እንካን ታምሳ ብር ያዙ ዘረልኝ ምን አጠ ጥቅጥቅ አልፈልግም እኔ እሱ እንትን ብሎ ነው እኔ ማማቆ ነገር ይሄ እሱ ራዳ ወጣው ታታ እሱ አመጣው ታታ እሱ እንትን ብሎ እኔ ማማቆ ነገር ይሄ እሱ ነው እንትን ትሩስ ታታ ትጥ ደብረኝ ማማቆ ነገር ይሄ ነው አምሳ ብር ዘረልኝ።